ጉልበቱ ሳይዝል ጥንካሬው ከርሱ ሳይለይ ሞፈርና ቀንበሩን አዋዶ ዘር የዘራበት የእርሻ መሬቱ እርሱ በመታመሙ ምክንያት ባረም ተወሮ ሊያርመው ቀርቶ ሊመለከተው አቅም አልነበረውም። ታመሜም ተኝቼ ነበረ። ሰብሉን አላረምኩትም ነበረ። ያው ሰብሉ ታይጎዳ ይገርማቸዋል። በጣም አገራችንንም ጠብቀው ደህንነታችንንም ጠብቀው ዘወር ብለው ደግሞ ሰብላችን እንዳይዳከም አቀንጨናው በወጉ ታይጎዳው በሰንተነ ስራያታችን በጣም ደርሶለት እኔም እንደመታመሜ ስራያታችን ደርሶለት አረሙ ተነቅሏል እና አሁንም ምርታችንም እንዳይቀንስ አገራችንንም ጠብቀው ሁለቱንም እያካሄዱ እኔ በጣም ታላመሰግን አላልፍም። በአማራ ክልል ከተከሰተው የጸጥታ ችግር ጋር በተያያዘም በክልሉ የተለያዩ አካባቢዎች የተሰማራው የሀገር መከላከያ ሰራዊት አባላቶችም በደቡብ ወሎ ዞን ተውለደሬ ወረዳ የአቅመ ደካማ አርሶ አደሮችን እርሻ አረም የማረም ተግባር አከናውነዋል። አባሎቻችንም ህዝቦቻችንም ማገዝ ደስታ ስለሆነ ነው። ከዚህ በኋላ ደግሞ ወደፊትም ህዝባችንም በማንኛውም ስራ እያገዝን ከዚህ በፊትም ሰራዊታችን እኛ ከመምጣታችንም በፊት እንደዚህ እያደረገን ያለፈውም ሰራዊት እኛም ደግሞ እሱን ተከትለን እንደዚህ እያደረግን ነው የምንቀጥለው። ማረስ ባለብን ሰዓት እያረስን ገበሬውን እያገዝን የተቸገሩትን እየረዳን እንቀጥላለን ማለት ነው። መከላከያ ሰራዊቱ የህዝብ ወገንተኝነት ያለው ህዝባዊ መሰረቱ የጠነከረ የሀገር መከታ ነው የሚሉት የሰራዊቱ አባላቶችም በክልሉ ህዝብ የሚነሱ ጥያቄዎችን ግን ሰላማዊ በሆነ መልኩ በመፍታት ወደ ልማት መመለስ ይኖርበታል በማለት ይናገራሉ። ለህዝብ የቆምን መሆናችን ከህይወት በተጨማሪ ለማንኛውም ህዝቡን ለመደገፍ ዝግጁ መሆናችን ለማሳየት፣ ሁለተኛ አሁን የሚተላለፉ የአልባሌ ወሬዎች የመከላከያ ላይ የሚተላለፉ ህዝባዊ ሰራዊት መሆናችን ለማሳየት፣ ሌላኛ ከማንኛውም በፊት ከራሳችን በፊት ለህዝባችን ለሀገራችን መሆኑን ይሄ ህዝባችን እንዲገነዘብ ለማለት ነውና፣ አጠቃላይ ደግሞ የህዝብ ድጋፍ ህዝብ ትናንትና ሲቸግረን ሲደግፈን እሱ ሲቸግረን ደግሞ እኛም የራሳችን የበኩል ድርሻ እንጫወታለን ብለን ነው ዛሬ እዚህ የተገኘ። ግራ የተጋባ ማህበረሰብ ስላለ ያንን አርሞት ሰራዊቱ የራሱ እንደሆነ ህዝቡም አሁን ወደ ልማቱ ነው መመለስ ያለበት። ሌሎች ጥያቄዎች የሉትም ማለት አይደለም። ጥያቄዎቹን በሚገባና በሚያሳልጥ መንገድ አስኪዶት ጎን ለጎን ግን ወደ ልማቱ አዙሮ ልማቱን ቢያካሂድ። በደቡብ ወሎና አካባቢው የሚገኘው የሀገር መከላከያ ሰራዊትም ዛሬ ከከወነው የእርሻ ተግባር በተጨማሪ የህዝብ የመልማት ፍላጎት መሰረት ያደረጉ ተግባራትን እየከወነም ይገኛል። ከጸጥታ ስራ ጎን ለጎን በሙሉ የህብረተሰቡ የጉልበት ስራ ውስጥ ይሳተፋል። እስካሁንም እየተሳተፈ ቆይቷል። ለምሳሌ ቀደም ባለፉት ሳምንታት መሀል ሳይንት ላይ ለፈረሱ ትምህርት ቤት መጠገኛ ወደ 400 ሺህ ብር ከገንዘቡ አዋጥቶ ድጋፍ ለማድረግ ቃል ገብቷል። በተመሳሳይ መንገድ ሳይንት አጅባርም እንደዚሁ ድጋፍ ለመስጠት ቃል ገብቷል። እሱ ብቻ አይደለም፣ በመንገድ ያልተገናኙ ወረዳዎችን ከመከላከያ ጋር በመቀናጀት ለምሳሌ ከቦረና መከነ ሰላም ወደ መሀል ሳይንት የሚያገናኝ ጠጠር 23 ኪሎ ሜትር እንደ ፕሮጀክት ይዟል። ስለዚህ በዚህ ብቻ አይደለም የሚገለጸው የሰራዊታችን ተሳትፎ። የመከላከያ ሰራዊት ከዚህ ቀደም በአካባቢው በነበረው ቆይታ ማህበረሰቡ የነበረው አጋርነት እየላቀ ሲሆን አሁንም ይህንኑ ተግባሩን እየገለጸ ይገኛል። ቀደም ሲል በህግ ማስከበር ይሁን በሉዓላዊነት ከሃዱ ውጊያዎች የምናውቀው ስለነበረ ማህበረሰቡ ያኔ ከጎናችን ሆኖ ያሳየውን ተሳትፎ አሁንም በዚህ በክልሉ አለመረጋጋት ሲፈጠር ሰላማችን ይሻላል አካባቢያችን ለችግር መጋለጥ የለበትም የሚል አስተሳሰብ ይዞ በማንኛውም ረገድ ሲተባበረን ነው የምናየው። ኢቭን ሰራዊቱ የትኩስ ምግብ በማቅረብ ከእለት ጉርሱ እያዋጣ የተለያዩ የእርድ እንስሳትን በማቅረብ ሰራዊቱን እያበረታታ ነው። ስለዚህ ሰራዊቱም አለ ህዝቡ፣ ህዝቡም ያለ ሰራዊቱ ውጤታማ መሆን ስለማይቻል ሁለቱም ተቀናጅተው እየሰሩት ያለ መሆኑን ነው መረዳት ያለብን። የሀገርን ዳር ድንበር ከመጠበቅ በዘለለ በታላላቅ ሀገራዊ ልማቶች ላይ ተሳትፎ ያለው የሀገር መከላከያ ሰራዊት ዛሬም በአርሶ አደሩ ቀዬ አጋርነቱን ቀጥሏል።